ስሚ መሰረ ቡካለ ይባላል። እሺ ስሚ ቤዛ ሳሙኤል፣ ለመጀመሪያ ቀን ቀጠሮ ወንድ ልጅ ምን ማረግ አለበት? ኩል ሆኖ መገኘት አለበት ማለት ፏ ብሎ መገኘት አለበት ማለት ኩል ሆኖ ያልኩብሽ ምክንያት እኔ ማግኘት ከፈለገ ዝንጥ ብሎ እኔም በዛ ሰዓት ላይ ዝንጥ ብዬ መገናኘት አለብን ሁለታችንም ማለት እና በቃ ለቤዛ ጥየዋለሁ ማለት ሙር ይሆንልኝ ግልጽ ቢሆንልኝ የተሻለ አይነት ነገር እና ሌሎቹ ጋር ያያዩት አይነት ነገር ቢኖር ደስ ይለኛል። ልጅ እሷ ለመጀመሪያ ጊዜ ፍቅረኛውን ሲያገኝ ማለት ነው ያው መጀመሪያ ተዘጋጅቶ ይጠብቃታል። ለምሳሌ ምግብ አዘጋጅቶ ቤቷ ቡና አስፈልቶ በቃ ሰዓቱን ቢያከብር ትውት ቢሆን በቃ ማለትም ደስ በሚል ጊዜ ደስ በሚል ጊዜ ስለኔም ስለሱም ማለትም ስላለፈው ላይሆን ይችላል ወደፊት ስለምናስበው ነገር ብናወራ ቢያስባለው ማለትም በመጀመሪያ ቀን ቀጠሩ የሱም ማንነት ካልነገረኝ ማለት ምን አይነት ሰው እንደሆነ በሱ ህይወት ውስጥ ምን አይነት ነገር ሊኖር እንደሚፈልግ ካልነገረኝ ለቀጣዩ ቀጠሩ ጥሩ ነው ብዬ አላስብም። ስሜ ታከለ አለማየሁ ይባላል። ያው መጀመሪያ ቀን ለኔ ምን ተታረግልኝ የምፈልገው ማኪያቶ እንድትጋብዘኝ እንድታጫውተኝ እንድታወራኝ ያው ስለ ፍቅር በመጀመሪያ ቀን ቀጠሮ ላይ ይበልጡን መግባባ ቢግባባ ደስ ይላል። በጨዋ መንገድ ላፊ ሳትሄድ መግባባ ቀድሞ መገኘት አቀድሞ ይገኛል። ያው የመጀመሪያ ቀን ነው እሷን የሚያገኛት የሆነ በቃ ሊያፍር ይችላል ምናምን ነገር ብዙም ግን ያው የሚያወራ ሰው ሊሆን ይችላል። የመጀመሪያ ቀን ላይ ማረግ የሌለበት አንደኛ ማርፈድ እኔን እንዳያስጠብቀኝ፣ ሌላ ደግሞ የሆነ ደስ የማይሉኝን አይነት ወሬዎች ባያወራ እና ብዙ ባያሰለቸኝ መሳ ትክክል ነው። ምንድን ነው መሳም እንዴ? ማለት አሁን እኔ ያልኩበት ምክንያት አንዳንዶቹ ወንዶች በአንድ ቀን እንድትሳምላቸው ይፈልጋል። ይሄ ግን ድርጊት አይደለም። ሶስት ቀን አራት ቀን አግኝተኸው እንደዛ ብታደርግ ችግር የለም። እና ሌላ ደግሞ በአንድ ቀን አንዳንዶቹ ወንዶች ሌላ ነገር እንድናደርግላቸው ይፈልጋሉ። ስሙን ከምጠቅሰው ይ አጫት ሳይክ እስቲ መሳ ማለትም ለምንም ነገር ባይፈጥን ደስ ይለኛል። በመጀመሪያ ቀን ማድረግ የለበት ምንም ማድረግ የለበት ነገር የለም። ግን ያው በቃ ምንም ማድረግ የለበት ነገር የለም ግን ራሱን ባይኮፍስ ምናምን የተሻለ ይመስለኛል። አለም አርፈድ ከተገናኘን በኋላ ብዙ ባታወራ ደስ ይለኛል። የሆነ ወረኛ ባትሆን ማለት ነው። በቃ ቀለል ብላ ብትመጣ ደስ ይለኛል። ራሷን ብዙም ባታጨናንቅ ራሷን ማታጨናንቅ ሴት ብትሆን ደስ ይለኛል። አለማርፈዱ እንዳለ ሆኖ ብዙም እሷን የማይጫን ብዙም የማይበላ ቢሆን ይችላል። ሲያፈጥብኝ ነው ምግብ አልበላም ሲለው ወይ በቃ ይሄ ፍቅር ነው ከኔ ፍቅር ይዞ ነው ለዋለው ማለት ነው። እንደዛ ነገር እሺ ፍቅር ተግባር ነው ብዬ ስለማስብ ምናልባት ለየት ያሉ ነገሮችን ማሳየት ከቻለለኝ እና ያው አይታወቅም በምንም ላቃልችልም በዚህ ሰዓት ሁሉም ሰው አፈቅሬ ነው። ስለዚህ ያው ፍቅር ማመን ነው ብዬ ዝም ብዬ አምናለሁ ማለት ነው። ያው እንደወደደችኝ ማቀበት ታስተውለኛለች። ሌላ ደግሞ ያው እንደምትወደኝ ያው በተለያየ መንገድ ላቀው ይችላል። ሆኒ አዎ ስታይ ሁለተኛ ስትንከባከበኝ እንደ ልጅ እንዳፈቀረ ያው እየታወቀ ነው ማንኛውም ሰው ያቀዋል።
አንገቱን ይደፋል ለማናገር ይፈራል ይሽኮረመማል ያ ብዙ ጊዜ እኔ የምላትን ነገር የምትሰማ ከሆነ ለምሳሌ ላገኝ ሰላት ማገኛት አይነት ከሆነ ምንም አይነት ሁኔታ ውስጥ ሆነ ለኔ ቅድሚያ የምትሰጠኝ ከሆነች እኔ የማደርጋቸው ነገሮች እሷ ቀድማ የምታደርግ ከሆነ ለምሳሌ እኔ ሳልደውልላት ብዙ ጊዜ የምትደውል ከሆነ ሳገኛት ካላት ከኔ ጋር ከምታወራው ነገሮች አንጻር መረዳት ይችላል። አፈቀር ነው ሳፈቀር እኔ ያ ራስህ ያፈቀርክበትን መንገድማ እንዴት ራስህ ማወቅ ይቀጣል? ለምሳሌ ብዙ ጊዜ ስለምታፈቅራ ሴት ታስባለህ እንደዚህ እንደዚህ ባደርግ ብለህ ስለሷ ትጨነቃለህ ማለት ነው። በቃ እና እሷን ሳገኛት ምን ማድረግ አለብኝ እንድትወደኝ ምናምን ብለህ ትጨነቃለህ። ካለባበስም ሊሆን ይችላል ካነጋገር ምናምን ነገር ስታፈቅር ደጋግባ ስሙን ትጠራለች። ይሄ እንግዲህ ደጋግማ ስለ አፈቀርኩ ሰው ታወራለች። አረ ሙድ ያዙ ነው እናንተ። ግብረ ስጋ ግንኙነት አሁን ምን ሆነሽ ነው አንቺ? ማለት ምን ያትመለከችም እንዴ? እ ማለት የሚያጣላው ይሄ ነው። ወንድ ልጅ አንዴ ማለት አንዴ ያን ነገር ካደረገ እንደሚሸሽ ነው። ለምሳ ውሸት የመጀመሪያ ውሸት ከዛ ያው ቺት ካረጋባት ከዛ ያው የሴክስ ጥያቄ እና ቀጠሮ ካላከበረ አሁን ለምሳሌ እኔ ቀጠሮ ያሰው ካላከበረ በዚህ ልንቀጭ ይችላል። ብዙ ነገር ያጣላቸዋል። ለምሳሌ ከትንሹ ጀምሮ ያው በፍላጎት አለመመጣጠን ስሜቱን ባለመረዳት ስሜቷን ባለመረዳት ይሄ ነው ውሸት ነው ሊያጣላቸው የሚችለው። ውሸታም ወንድ ሴት አትወድም። እስካሁን ሁሉ ነገሩ የምትወደው አይነት ወንድ ነው የምትፈልገው። በቃ ትልቁ ነገር ውሸት ነው። ሁለተኛ ነገር ደግሞ በሚገናኙበት ሰዓት ላይ ለሷ ኮንፈርት የማይሰጣትን ነገር እንቅስቃሴ ሲያደርግ ለምሳሌ አረፈሽ ብሎ የሚጨቃጨቅ ወይም ደግሞ እንደዚህ አለ እንደዚህ አደረሽ ብቻ በቃ ስተቶችን እየመረጠ የሚጨቃጨቃት አይነት ወንድ ከሆነ ያው ግንኙነታቸው ይፈርሳል ወይም ደግሞ መሰለቻቸት ይመጣል ማለት ነው።